كزي قدم بلققنو فيديو لاي دري وست تلك سران سرطو نگر جن يسراحچون ياهلي يالتنگر اللاچون سوا سيطنال بزاريو فيديو دقمو بتمساسي بزو سران لاغراچو لاهاري يسرو تلك عبات الناس ايال سؤال نبغى. يعني كبار، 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 كب
ኢንተርናሽናል ጋዜጠኛ ማርኮ ያስረከሙ ሰው ነበሩ። ከዛም በኋላ ደግሞ በሪጋሚ ደግሞ ያው አንድ ዶክተር አንድ ሻምባ አንድ ጋዜጠኛ አንድ ዶክተር ነው አንድ ጋዜጠኛ ነው አንድ ደግሞ ሻምባ ነው። ሶስቱን ማርኮ እየሰጠናቸው ሶስት ታንክ አቃጥለው አንደኛው ደግሞ ሹፌር ገለው ንጹህ ታንክ ለመንግስት አምጥቶ አስረክቦ ነበረ። እንግዲህ በዚህም የክብር ሜዳ ይሸላልናቸው ሜዳሊያቸው ያው አረጋ ነው። ያወታደር የነበሩ ሰው ይደርግ ወታደር መባል ነበር ያለፈ ዝራት ናቸው ምናምን መባል መጣ ነው ጀመረና ፊዚክ ብለው እንጨፈረሽም ለማስተማር ተፈቀደ ተመስገን ራሳቸው ይቀርቡ በጣም በጥበቃ ስራ ያደርጉ ያው ፈጣሪ መስከን አሁንም በህይወት አሉ። አሁን የኛ ትልቁ ችግራችን ባለታሪኩ ከሞተ በኋላ ስለዚህ መጽሐፍ ማውራት መናገር ነው። ነገር ግን እሳቸው በህይወት አሉ ወደስ ናቸው እንታክ ናቸው ነው ያደረገ ያገር ባለ ወደ በዚህ ተረስቶ ስለነበረ በጣም ይቆጫ ነበርና በጋጣሚ ካንተ ጋር ስንገናኝ ባክ ምን ሰው ተስባቸው ለኢትዮጵያ ህዝብ ብታሳያቸው እሳቸው ማገዝ የሚችል መርዳት የሚችል በተለይ ደግሞ አሁን ካሉበት የሚሆነ አንጻር የተወሰነ ነገር እንኳን እገዛ ማድረግ ቢቻል ቀደምም እንደነገሩ በጣም በርካታ አካላት ቃል ገብተውላችሁ አደረሰን ይደረግላችሁ እንታስባል ተሳካላችሁ ነገር አለና ብቻ በጣም በተወሰነ ነው የቤታቸው አጥሮች አሉ። ቤቱን መፈሳል ላይ ተባለ ለተንም እንደምንጠማው አለ እኔ እንኳን ማገዝ ምን ይችላልበት ቤታ ቢኖረን ባሻው ሲንግ ይበላል ቢያንስ በማምሻ እድሜያቸው ላይ ትንሽ ተስፋም ቢሆን ተፈላጊ ነው ስለሆነ አንድ ቀንም ትልቅ ነገር ነው። በጣም እንትን ይላል ታውቃለህ ጉብዝ ነበሩ ብዙ ነገር ያደረጉ ሰው ናቸው ብዙ ኮኔክት ሰጥተው የሰጣቸው ሰው ናቸው እና ያ ነገር ለሀገር የዋሉት ለታ ለሀገር የተጋደሉት ነገር ተሰውተው ቢሆን ቆልፈዋል ሞተው ነበር ግን አሁን በህይወት ካሉ ግን የምን ጀግንነት የሰሩ ሰው ማስታወስ የሚያሻ ሌላ እንኳን ጠፍቶ ከታ ጅጅጋ እኔ ሶስት ጊዜ ነው ሰብር የገባ በእውነት እዚህ ገር ላይ የተመታ ነበረ። ከዛ ገብቼ እንደገና እዚች ሀረወይ ላይ ውጋ የተጀመረ 500 መሳሪያ ማርከ እንደገና ስንመጣ ደከር ጎበና ውጋ ጀመሩ። ጋራ አባርና አወጣ ሳምፕሉ ተይዞ ነበረ አንድ ግፍ። እኔ ነኝ ለሌትም እስከ 4 ሰዓት ሀዲስ መረጃ ድርድዩ ያስደረ ያለቀ እንለቅ ሬዲዮ ጣቢያ አትያዙ ብለን ከታች ከደጋግም መተት ሰብረን ጅጅጋ ሰው ሆኖ ትደበድብ ነበረ ቆሬ ያ ሁሉ አሳልፎ እዚህ ማደረሱ ታሪኩ ያን እንኳን አያስታውሱ ነው። ኦሮሚያማ እዚህ አረር በታላ ታሪኩ ያቁታል ባሻው ሲያ ስለ ኖራቸውን አው እዚህ መኖራቸውን አይታወቅም። አሁን እንግዲህ አሊበርጌ ታቋለን ሳቸው ግን አለ ለፊት ስለሆነ አሊበርጌ ጋር እንግዲህ አብረው ተወግ ሰውናቸው ሰው ያው አሁን እና አሊበርጌ አለ አሁን ተጋድሎ አሊበርጌ የኔ ግማሽ እንኳን አሰራም አንድ ሁለት ጉርጓዴ የገባና አንድ እሰነ የምትጠብቅ ያን አግኝተው እኔ ሰባት ሆኖ ስመጡ ስድስት ጥሎ እየሄዱ ነው ሶስት ጊዜ 18 ታክ ያ ሁሉ እናት አገር ስትኖር ነው እናት አገር ከሌለም እቺ አገር እንደገና አንድ ነገር ብነሳ ግዴታ ነው መነሳት ሌላ ቀርቶ አሁን እርስ በእርሱ እንትን ስንዋጋ
ሄዳል ብዬ ሶስት ጊዜ ተጻፈ አንተ ግዳጅን ፈጽመሃል ይለው ያስቀረ እና ነገር ግን ምን ላይ ነው ለወደፊቱ አገራችን ምን ላይ ነው የምትሆነው አገራችን ማደግ አለበት የአንድነት ክብር መኖር አለበት ለአንድነት መቆም አለበት አገር ከሌለም እኛም የለም ዘላለም እኛ የሄርንበት ሌላ አገር ወይም ተሰደም ቢሆን ከኋላ መራጃ አንተ ሱቅ ገብቶ አንድ ነገር ገዛለሁ ብትል ከኋላ ነው መራጃ ሄደው ምን እንትን ብሏል ብሎ ለዚህ ለመጀመሪያ ለእናት አገር አለ እናት አገር ከሌለም የለም ምንም ነገር የለም ሷስ ኖርማኛ ከሁል ጊዜ ባርነት የአንድ ቀን ነፃነት ይበልጣል ግንሞት መጀመሪያ የንብ ሳይሆን የሚመጣ የወደፊቱ ታሪክ ልጆቻችን ማስተማር አለበት ለአገሪቱ ማቆም አለበት ለአገሪቱ እስከ ህይወት ማሰቦት ድረስ መድረስ አለበት ነው አሌክስ እንግዲህ እንዳያሽ ቆጣና ናቸው እና የሚቻል ከሆነ ቢያንስ ይህንን ፕሮግራም የሚደረገው ያንዳንዱ ሚሽን ለሳቸው አንድ ነገር እንኳን ማድረግ የሚችልበት ነገር መፍጠር አሁን የታካባቢ አሁን ሀረር በተለምዶ ሰልፎ የማረረ ሊጀርባ የሚባለው ወደ ሌላ ወደ ገጠር ሚባለው ገዳ ይባላል ኦዳ ግሪን ይገባ ብለን ያለ ነው ከዚህ በኋላ የምታየው የገጠር ስፍራ ነው እና ከሀረር ወደ ሙሉጫው አካባቢ ላይ ያለ ነው እና በአንዱ ወደ ገጠር ሞጫ አካባቢ ላይ ያለ ነው መኖሪያ ቤታቸው ነው እንደምታየው አንድ ክፍል ቤት እና በዚች ሆነል ደግሞ እንደ እቃ ቤትም እንደመጠበቂያም ነገር አድርገው ነው የሚኖሩበት እሳቸው አሁን ለጊዜው በጥበቃ ስራ ነው የራሳቸውን ጎዶሎ እየሞሉ ብቻቸውን የሚኖሩ በህይወትም በስራም አጋጣሚ ያው ልጆቻቸው ለተሻለ ኑሮ ፍለጋ የራሳቸውን ኑሮ ለመምራት የራሳቸውን መንገድ ላይ ያሉ ሰዎች ናቸው እና ብዙ ነገር ሆኖላቸው እሳቸውን ብዙ ነገር ማድረግ እንኳን ባይችሉ ያቅማቸውን አይፈቅዳሉ ነገር ግን በቂ ላይሆን ይችላል ግን በዛው ልክ እሳቸውን በሰሩት ደግሞ የወለዷቸው ልጆች ብቻ ሳይሆን ለነፃነት እኛንም ወልደውናል ብያስ ለነፃነት ነፃነትን በመስጠት ድጋሚ እንድንወለድ ካረጉ ሰዎች መካከል አንዱ ስለሆኑ የእኛም የልጅነት ድርሻ አለው እያስባለሁ እና ይህንን ደግሞ መወላት የምንችለው የእሳቸውን ታሪክ ለዓለም ሕዝብ በማሳየት ይህ ደግሞ ከበቂ ምዕራፍ በላይ ነው እያስባለሁ እና አሁን ያሉበትን ሁኔታ አይተን መረዳዳት ብንችል እያስባለሁ ስባለ አሪፍ ሀሳብ ነው። በጣም ምርጥ ሀሳብ ነው። እኛ የምንፈልገውም እዚህ and